ትምህርት ባጭሩ ቤተሰቦች እንዲናሽናል ዛሬ ደግሞ ቢዝነስ ዩኒት 1 ይዘንላችሁ መተናል። ቢዝነስ እንግዲህ በጣም አጭር የሆነች ነው ተዘጋጅቼላችኋለሁ። ትምህርቱም ደግሞ የሽምደዳ እንትን ስለሚፈልግ ክሎት ስለሚፈልግ በጣም ባጭሩ ሊገባን ይችላል። በስዕል የተደገፈ ነው ኖታችንም። እንግዲህ ትምህርቱን እንጀምራለን። ዩኒት 1 the nature of business. The nature of business. Content of the unit. በዚህ ዩኒት ውስጥ ያሉ ነገሮች በመጀመሪያ definition of business. ቢዝነስን ዲፋይን እናደርጋለን። Importance of business enterprise. የቢዝነስ ኢንተርፕራይዝ ጥቅሞችን እናያለን። Kinds of business. የቢዝነስ አይነቶችን እናያለን። The business environment and how it's influence business የሚለውንም እናያለን ማለት ነው። መጀመሪያ what is business? See, what is business? What is business? Business is a socio-economic activity that satisfies human needs and wants by improving goods and service for profit to maintain and improve quality of life. ቢዝነስ ሶሾ ኢኮኖሚክ አክቲቪቲ ነው። በመጀመሪያ የሰውን ፍላጎት ለማሟላት ሳቲስፋይ ሁማን ዋንትስ ባይ ኢምፕሩቪንግ ጉድስ ኤንድ ሰርቪስ ጉድስ ሊሆን ይችላል ሰርቪስን በማምረት ፎር ፕሮፊት ሜንቴን ኤንድ ኢምፕሩቭ ኳሊቲ ኦፍ ላይፍ የህይወትን የቆንጆ ህይወት ለመኖር ቢዝነስ አስፈላጊ ነው ማለት ነው። የገቢ ምንጭም ነው። እንደገና ደግሞ የፍላጎትን መገኛ ነው። በመጀመሪያ what's need? Needs are basic forces that move a person to do something. ሰውን የሆነ ነገር እንዲሰራ የሚያስገድዱ አስፈላጊ ነገሮች ናቸው። ኒድስ ደግሞ ለሶስት ይከፈላሉ። እነሱም ቤዚክ ኒድስ፣ ሶሻል ኒድስ and individual needs. Basic needs are forced to fulfill to survive life. በህይወት ለመኖር በጣም መሰረታዊ ነገሮች ናቸው። ልክ እንደ ፉድ፣ ክሎዝ፣ ሼልተር። for example basic needs are examples of basic needs ናቸው። እዚህ ጋር እንደምናየው ፉድ አለ፣ ሼልተር አለ፣ ክሎዝ አለ። እነዚህ እንዳለ ቤዚክ ኒድስ ናቸው ማለት ነው። ሶሻል ኒድስ are needs of affection. Needs of affection belong to a group. ሜን ነገሩ እዚህ ጋር በግሩፕ social needs are needs of affection and belong to the group. በግሩፕ የምንፈልጋቸው ነገሮች at school you need a friend to share idea. በትምህርት ቤት ውስጥ ጓደኞች ያስፈልጋሉ ሀሳብ ለመለዋወጥ። at home you need family because they will support you. በቤት ውስጥ ደግሞ ቤተሰብ ያስፈልጋል እናንተን የሚደግፏችሁ። the activities that you make to form relationship with others are all examples of social needs. social needs ኤግዛምፕል ናቸው ማለት ነው እነዚህ በሙሉ ፍሬንድ፣ ፋሚሊ። individual needs are needs for self growth and self expression. individual needs ለግል በግል የምንጠቀማቸው ጥቅሞች ናቸው። በመቀጠል wants ምን እንደሆነ እናያለን። wants are preferences for some things that are learned during the person life. ፕሪፈረንሶች ናቸው የሰው ልጅ በህይወት እስካለ ድረስ የሚያስፈልጉ ነገሮች ናቸው። goods are materials, objects with typical physical form, shape. materials የምንላቸው ደግሞ ፊዚካል ፎርም ያላቸው አካላዊ ቅርጽ ያላቸው ነገሮች በሙሉ ጉድስ ልንላቸው እንችላለን። ማተር የሆኑ ነገሮች በሙሉ እዚህ ጋር ለሁለት ይከፈላሉ ይለናል። ኮንሱመርስ ጉድስ ኤንድ ፕሮዲዩሰርስ ጉድስ።
ኦኬ በመቀጠል ዋትስ ኮንሱመር ምንድነው? ኮንሱመር አር ፒፕልስ ኦር ኢንዲቪጁዋልስ who buy products for their personal or family use። ኮንሱመርስ ማለት እቃዎችን የሚገዛ ለግሉም ሊሆን ይችላል ለጋራም ሊሆን ይችላል እቃዎችን የሚገዛ ባይ። ኦኬ ዋትስ ኮንሱመርስ ጉድስ ስንል እነዚህ የኮንሱመሮች ጉዶች ደግሞ ምንድናቸው ስንል ኮንሱመርስ ጉድስ አር ዞስ ጉድስ that are purchased by individual for their personal or family use። you see consumers goods purchased by individual በግል ነው የሚከፈሉት። consumer goods purchased by individual for personal or family use ይለናል ማለት ነው። እነሱም ሶስት አይነት ኮንሱመር ጉዶች አሉ። ኮንቪኒየንስ ጉድ፣ ሾፒንግ ጉድ፣ ስፔሻሊቲ ጉድ። ኮንሱመር ጉድስ ሶስት አይነት ናቸው። ኮንቪኒየንስ፣ ሾፒንግ ኤንድ ስፔሻሊቲ ጉድስ። ዋት ኢዝ ኮንቪኒየንስ ጉድ ወደሚለው ጋር እንምጣ። ኮንቪኒየንስ ጉድስ አር ጉድስ ዛት ቦት ባይ ከስተመር አፍተር ሊትል ባይንግ ኢፈርት። ኮንሱመርስ ጉድስ የምንላቸው በከስተመሮች በትንጥዬ በአነስ ባለ ዋጋ የምንገዛቸው ናቸው። እነሱ የራሳቸው ባህሪያቶች አሏቸው። purchased infrequently bought by habit individual available in numerous shop በብዙ ሱቆች ውስጥ እናገኘዋለን። በቀን ለቀን ውሏችን ውስጥ እንጠቀማቸዋለን። አሁን ለምሳሌ ልክ እንደ ካንዲ፣ ሶፕ፣ ሹገር እና ሳልት እንደነ ከረሜላ፣ ሳሙናዎች፣ ጨው ራሱ፣ ስኳር እነዚህ ምን እንላቸዋለን? ኮንቪኒየንስ ጉድስ እንላቸዋለን ማለት ነው። ኦኬ ወደ ቀጣይ ወደ ሁለተኛው እንትን ስንመጣ ሾፒንግ ጉድስ። ሾፒንግ ጉድስ አር consumers goods that are bought after comparing several features of products። ሾፒንግ ጉድስ የምንላቸው ምንገዛቸው ካወዳደርን ሁኔታውን ገበያውን ካየን በኋላ ዋጋቸውን ካየን በኋላ ምንገዛቸው ነው። አሁን ኢንፍሪኩዌንትሊ ነው ፕሬሽ የሚደረጉት። እንደዛ እንደ ኮንቪኒየንስ ጉድ ፍሪኩዌንትሊ ፕሬሽ አይደረጉም። their price is relatively higher than convenience goods። ከቅድሞቹ ጉዶች የበለጠ ዋጋ አለው። በዋጋም ከቅድሞቹ ጉዶች ይበልጣል። buyer to collect additional information to explore for the market before deciding buy እናም ሾፒንግ ጉዶች ከዛ የሚለያቸው ኢንፍሪኩዌንትሊ ነው ፕሬሽድ የሚደረጉት። their price is relatively higher than convenience goods ከእንትን የበለጠ ዋጋ አላቸው። ከስተመሮች መረጃዎችን ከሰበሰቡ በኋላ ነው የሚገዙት። there are no readily available in nearby shop limit the number of selected shop። ዝም ብለን በሁሉም ሱቅ ውስጥ አናገኛቸውም። በተመረጡ ሱቆች ውስጥ ብቻ ነው ሊገኙ የሚችሉት። እዚህ ጋር ደግሞ ምሳሌዎቻቸውን እናያለን። ልክ እንደ ሜንስ ስዊት ትራውዘር፣ ስዊተርስ፣ ፈርኒቸር ሾፕስ ኤንድ ቴሌቪዥን ሹዝ ኤንድ ቴሌቪዥን። ልክ እንደ ሱፍ፣ ሱሪ፣ ፈርኒቸሮች፣ ጫማ እና ቲቪ ያሉት ምንድናቸው? ሾፒንግ ጉድስ ናቸው ማለት ነው። እዚህ ጋር ኢሜጃቸውን ማየት እንችላለን። ቲቪ፣ ሱሪ፣ እነዚህ ፈርኒቸሮች፣ ጫማዎች ሾፒንግ ጉድስ ናቸው ማለት ነው። ስፔሻሊቲ ጉድስ
are goods bought by customer after special buying effort። እነዚህ ደግሞ ከሁሉ የሚለያቸው ስፔሻል ባይንግ ኢፈርት ይፈልጋሉ። ይህ ማለት priced very frequently በጣም እንትን ናቸው፣ ዝም ብለን አንገዛቸውም። በጣም ሰሌክትድ በሆኑ ቦታዎች ላይ ብቻ ነው የምናገኛቸው። are sold in few exclusive shops በጥቂት ሱቆች ውስጥ ነው የምናገኛቸው። they are very expensive በጣምም ደግሞ ውድ ናቸው። ልክ እንደ ጁዌለሪ፣ ዳይመንድ፣ ፕሪስቴጅ፣ አውቶሞቢል፣ ኤክስፔንሲቭ ፐርፊውምስ። ኦኬ እነዚህ ደግሞ ልክ እንደ ዳይመንድ፣ መኪናዎች ምናምን ያሉት በሙሉ ጌጣጌጦች፣ እነዚህ በሙሉ እዚህ ጋር የምናያቸው ምንድን ናቸው? they are ስፔሻሊቲ ጉድስ እንላቸዋለን ማለት ነው።